ሰላም ጤና ይስጥልኝ ወደቀነቼ እንደምን ሰንብታችሁልኛል ፍቅር አንድነት መተሳሰብ መከባበር መደማመጥ እግዚአብሔርን የሚፈራ ልብ እግዚአብሔር እንዲሰጠን እየተመኘው ኢትዮጵያ ላላችሁ ወገኖቼ ለሞቱት መንግስተ ሰማያትን ለቆሰሉት ምህረትን ለታመሙት ምህረትን ላዘነው መጽናናትን ሰጠልን የዘወትር ጸሎቴ ነው። ይህንን ግጥም ደግሞ ለኢትዮጵያ መንግስት እስቲ አድርሱልኝ። ተራሮችን አንቀጥቅጣ ግዙፍ ሰራዊት ተረጋግጣ የኢትዮጵያ ልጅ ተጋደ ላይ ከበሮ የመታች ስትደርስ አደባባይ ያ ሲናጋማዬ እንኳን ደህና መጣሽ ጀግንዬ ውዴ ጓዴ ወገኔ ብለን ስንስማት ያኔ ጓዲያት በሉን ጓድ ቀርቷል እንዳላለች መቤት ወያኔ ከነጓድም ባሰች ዳቦ ለጠየቃት ጥይት ያጎረሰች ለምን ማለት ጥሩ ቢሆንም ብሂሉ ለእሷ ግን ጠላት ነው ለምን የሚለው ሁሉ አይጥማትም ጭራሽ ለምን ራሱ ቃሉ ከራሷ ብቻ ተማክራ ህገወጥ ህግ ፈጥራ ህገወጥ ነው አለች ቃሉ ከእንግዲህ ለምን የምትሉ ወይንም የምታስብሉ ወይንም ለማለት የምታሰላስሉ ከለምን ይልቅ አሜን በሉ ይህ ካልሆነ ግን በማለት ይኸው ስንትና ስንት አመት የቃሉን ግንድ ልታጠፋ አርፋ አታውቅም ከጭፍጨፋ ይህ ነው የእኛ ግጥም የሐዘን ጉርጉሮ ከፎቅ መወርወር ነው ብንሰደድ ኑሮ መታሰር መደፈር ለባዕድ ባርነት ከችግር ሲሸሹ ባህር ሰምጦ መቅረት ዜጋው በሰው ሀገር በድንጋይ ሲወገር ደርሶ መቼ አስጥላል ከሰው ድምፅ ለሆዱ ጆሮ ያመዝናል እንደ ከብት እየተነዱ ከውሃ ዳር ሊታረዱ ሊቢያ በረሃ ሲወርዱ ዓለም ሲያለቅስ እያያቸው የአሸዋ ላይ ጅረት የሆነው ደማቸው መንግስት ልጠይቀ ኢትዮጵያዊ ናቸው እንደዚህ አይነት ዝምታ እንደ መስማማት ይቆጠራል የቸገረውን መግደል ስራ ነው በእርግጥ እሱን አቅለውልሃል የባለ ጊዜ ያጎብዳ ጅልቂ ታወጀ በይፋ እኔ ነኝ ያልኩት ተኩስ የወንድምህን ነፍስ አጥፋ ጦር ሜዳ ሆነ ከተማው ኦሮሚያ ጎንደር ጎጃም መተማው ዜና ባነብ ጠዋት እናት ተለቅስ ልጇን ገለውባት ዜና ባነብ ማታ ኢትዮጵያ ይሏት አገር ደም በደም ሆና በሬ ሰዓት ሞልታ ካልጠፋ አጥባቂ ካልጠፋ አረኛ ለጅብ አደራ የሰጠን በደል ነውኛ እንደገና ዳቦ ከታችና ከላይ በሳት እየጋየን ሞተን ሳንፈረድ ሲኦልን በምድር በቁም የሚያሳየን ጠላቶቹን የሚያስተዳድር ለወንበር ፍቅር የሚያድር በሰው ደም የሚሰባ በሰው ስጋ የሚወፍር አንድ ጭራቅ ነበር ተብሎ በልጅነቴ የሰማሁት በተረት ተስሎ መንግስት ይመስለኛል በስም ተከልሎ መንግስታችን ትልቅ የኢትዮጵያ ዋርካ የወንድሞቹን ደም አፍሶ የሚረካ እርጉዝ የሚገል ለጻን የማይራራ ባንዲራ ቀዳጅ የትቢት አውራ እንደ ፍኝት ልጅ እናቱን ገድሎ የተወለደ ሆዷን ዘንጥሎ እያናቆረ መርስ እየጣለ በእናት ልጆች ጠብ ነፍሱን ያዋለ ራሱ ተኳሽ ራሱ ከሳሽ ራሱ ገዳይ ራሱ አልቃሽ ቂም በቀልተኛ እንደ ወዳጁ እንደ ዲያብሎስ እንደ ጡት ልጁ እንዴት ጸብ ልፍጠር ምኞት ሀሳቡ በእኛ መዋደድ ያመዋል ልቡ ልቡ እስኪጠፋ ተዋደንበት መሞቻ ለቱን እናፋጥንበት ቃይን ወንድሙን ገሎ ተቅበዝብዘ ቅር እንዳለው ለእያንዳንዱም ደም አፍሳሽ የደም ምላሽ አለው ለእያንዳንዱም ደም አፍሳሽ የደም ምላሽ አለው አመሰግናለሁ።